ሰላም ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ እንግዲህ ይዤላችሁ የመጣሁት በጣም ምርጥ የሆነ ትምህርት ነው። ዲኤልኤስ 2021 ድሪም ሊግ ሶከር 2021ን እንዴት ስልካችን ላይ ኢንስቶል ማድረግ እንደምንችል ነው ማሳያችሁ። ድሪም ሊግ 2021 ስልካችን ላይ ኢትዮጵያ ውስጥ በፕሌይ ስቶር ዳውንሎድ ማድረግ አይቻልም ወይም ኢትዮጵያ ውስጥ አይሰራም። እዚህ ግን እንዴት ዳውንሎድ እንደምታደርጉት አሳያችኋለሁ። ለቻናሌ አዲስ የሆናችሁ ኤችአፕቲዩብ ብላችሁ ሰርች በማድረግ ከላይ ፊት ለፊት የሚመጣው ይሄ እንግዲህ እንደምታዩት የኔ ነው። እዚህ ላይ ገብታችሁ ሰብስክራይብ የምትሏን አንዴ በመንካት እንዲሁም ከጎን የምትመጣውን የደወል ምልክት በመንካት ከላይ ኦል ሚለውን ነክታችሁ በየጊዜው የምለቃቸውን አዳዲስ ትምህርቶችን ከማንም ቀድሞ እናንተ ጋር እንዲደርስ ማድረግ ትችላላችሁ። እንግዲህ ወደ ትምህርቱ ስንሄድ ዘ አርካይቨር የሚባል አፕ ግዴታ ያስፈልገናል። ይህንን አፕሊኬሽን ፕሌይ ስቶር ላይ ገብተን ከላይ ሰርች በማድረግ ዘ አርካይቨር ብለን ሰርች በማድረግ የፊት ለፊት የሚመጣው እሱ ነው። ዳውንሎድ እናደርጋለን። ዳውንሎድ ካደረግነው በኋላ ኦፕን እንለዋለን። ኦፕን ካልነው በኋላ ፋይሉን ያስቀምጥንበት ወይም የድሪም ሊግ ሶከር ፋይል ያስቀምጥንበት ቦታ እንገባለን። እኔ ያስቀመጥኩት ሜሞሪ ላይ ያው ከስር ዲኤልኤስ የሚል አለ 21 የሚል አለ። ይሄ ነው ፋይሌ። መጀመሪያ የምናደርገው ምንድነው ከላይ ያለችው እቺ ኤክስትራክት እናረጋታለን። እሷን አንዴ እነካታለን። ከዛ ከስር ኤክስትራክት የሚል ይመጣል። እቺን እነካታለን። ከዛ የቱ ጋር ኤክስትራክት ላርገው ብሎ ይመጣል። ከላይ ይቺን ቀስት እነካታለን። ከነካናት በኋላ ዲቫይስ ሜሞሪ ሚለው እነካዋለን። ከዛ አንድሮይድ፣ ከዛ በኋላ ኦቢቢ ሚለው ላይ ኤክስትራክት እናደርጋለን። እዚህ ላይ ትምህርቱን ከወደዳችሁት ላይክ ያረጋችሁ፣ ሐሳብ አስተያየት ካላችሁ ኮሜንት መስጠት ትችላላችሁ። 100 እስኪሞላ ድረስ እዚህ ጋር እንጠብቃለን። በቀጣይ እንዲሰራላችሁ የምትፈልጉት ትምህርት ካለም ኮሜንት መስጠት ትችላላችሁ ማለት ነው። ያው ቻናሌ አዲስ እንደመሆኑ ስለ ቴክኖሎጂ የማስተምርበት ቻናል ነው። ካሁን በኋላ ብዙ አይነት ትምህርቶችን ማግኘት ትችላላችሁ ማለት ነው። ታሪኩ ቲዩብም የኔ ሁለተኛ ቻናሌ ነው። እዛ ላይ ማግኘት ትችላላችሁ የተለያዩ ቪዲዮችን ማለት ነው። ከዛ እዚህ ጋር ምንድነው የምናደርገው ኦቢቢ ብሎ ይመጣልናል። እንከፍቶና የቺን ጫን ብለን እንይዛታለን። ከዛ ከስር ከት ምትላለች፣ ከት ምትለው እነካታለን። ከዛ በኋላ ከላይ ይቺን እነካታለን፣ ባዶ ቦታው ማለት ነው። እነካውና እዚህ ላይ ከስር ይቺን እነካታለን። ከነካነው በኋላ ይቺ ኦቢቢ ምትለዋን ጫን ብለን በመያዝ ዲሌት ሚለውን እነካዋለን። በደንብ እያያችሁ ጓደኞቼ ሁለት ኦቢቢ ስላለ አሁን ከዚህ ወደ ባክ ስለውም እዚህ ጋርም ኦቢቢ ስላለ ይቺን እንዳታጠፉ። ከዛ ቀደም ፋይል ወደ አስቀመጥንበት ቦታ እንሄዳለን። እኔ ሜሞሪ ካርድ ላይ ነው ያስቀመጥኩት ዲኤልኤስ ፋይል ከዛ 21። ከዛ በኋላ ይቺን ኢንስቶል እናረጋታለን። ዲኤልኤስ 21 ዩሲኤል ነው ኢንስቶል እናረጋዋለን። ዩሲኤል ሞድ ነው ወይም የቻምፒየንስ ሊግ ነው። የቻምፒየንስ ሊግ ጨዋታዎችን የምትጫወቱት እዚህ ላይ በጣም አሪፍ ነው። ኢንስቶል እናረጋዋለን። ሞድ ነው ደግሞ በዛ ላይ ሞድ ማለት ሃክ የተደረገ አፕሊኬሽን ነው። ሃክ የተደረገ አፕሊኬሽን በመጠቀሙበት ጊዜ ደግሞ ሳንቲም አይቸግራችሁም ወይም ተጫዋች ለመግዛት በመትፈልጉበት ጊዜ አይቸግራችሁም። የፈለጋችሁትን ተጫዋች ማግኘት ትችላላችሁ። እንግዲህ በድሪም ሊግ ሶከር ጌም ላይ በጣም ውድ የሚባሉት ተጫዋቾች እነ ክርስቲያኖ ሮናልዶ፣ ሜሲ፣ ኔይማር ናቸው። እነሱን በገንዘብ አይቸግራችሁም፣ እንደፈለጋችሁ መግዛት ትችላላችሁ። ምክንያቱም ይሄ ሃክ የተደረገ አፕሊኬሽን ስለሆነ ምንም አይቸግራችሁም። ፕሌየር ዴቨሎፕመንት ላይም የፈለጋችሁትን ያህል ዴቨሎፕ ታደርጋላችሁ። በእርግጥ በአንድ ትሬዲንግ ሲዝን 3 ጊዜ ብቻ ነው ማድረግ የምትችሉት። ሁሉም ተጫዋቾች ፉል የሆኑ ወይም 100 ድረስ የተሞሉ ተጫዋቾችን እንዴት አርጋችሁ ማግኘት እንደምትችሉ በፓርት 2 ላይ እሰራላችኋለሁ። 100 የሆኑ ተጫዋቾችን እናንተ ዲቨሎፕ ማታረጓቸው ዲቨሎፕ ለማድረግ ስትሞክሩ ራሱ ከዚህ በላይ ኢምፕሩቭ አይሆንም ወይም ዲቨሎፕ አይሆንም። ምክንያቱም እስከ 100 ድረስ ዲቨሎፕ ተደርጓል ይሏቻል። ጌሙን ከጨረስን በኋላ ደን እንለዋለን። ደን ካልነው በኋላ እንወጣና ከወጣን በኋላ ወደ ጎን በማድረግ አፑን ዳውንሎድ ያደረግንበት ቦታ እንፈልጋለን። አንዳንዶቻችን ጋር የኳስ ተጫዋቾች ምስል ይመጣል እዚህ ላይ ማለት ነው። የአንዳንዶቻችን ጋር ደግሞ እንደዚህ አድርጎ ይመጣል። ያው እንደየስልኩ ይለያያል። አፕሊኬሽኑ ይሄ ነው። እንከፍተዋለን። ከፈትነው በኋላ ትንሽ እንጠብቀዋለን። ላይክ ማድረጋችሁ እንዳረሱ። ቻናሌ ያው አዲስ እንደመሆኑ ሁለተኛ ቻናሌ ነው። ታሪኩ ቲዩብ ላይ ታቆኛላችሁ አብዛኞቻችሁ። ይሄ ሁለተኛ ቻናሌ ነው። እዚህ ላይ የተለያዩ ትምህርቶችን እንሰጣለሁ። አሎ ትሉታላችሁ። አሎ ካላችሁት በኋላ ኦኬ የሚለውን ተነኩታላችሁ።
እንዲህ አይነት ማስታወቂያ ሲመጣ ያው ኢንስቶል አድርጉ ነው የሚለው ችግር የለውም ኤክስ ማርክ ትችላላችሁ እንደገና ይመጣል ኤክስ ከዛ ኦኬ የምትለዋን ተነካላችሁ ያው እዚህ ጋር እንደምታዩት አምበል ያስመርጣችኋል እዚህ ጋር ተዘርዝሮ በርናንዶ ሲልቫ ሌሮይ ሳኔ አሉን ጃን ቨርቶገን አሉ ሄክተር ቤለሪን ማውሪዮ ካርዲ ፈርናንዲኒዮ ኖሊቶ ዲያጎ ኮስታ እና ፒተር ቼክ አሉ እናንተ የፈለጋችሁት መምረጥ ትችላላችሁ ያው እንደምትደግፉት ክለብ እኔ የማንቸስተር ዩናይትድ ደጋፊ ነኝ ስለዚህ የለም የማንቸስተር ተጫዋች እዚህ ላይ እሺ በርናንዶ ሲልቫን መርጫለሁ ከዛ ራይት አረኩት ይሄው ጌሙ እንግዲህ ይሄው ከላይ በቀስት ያሳየኛል ንካው ይለኛል በጣም ምርጥ ነው ጌሙን ተወዱታላችሁ ብዬ አስባለሁ በጣም ይወደድ ጌም ነው እዚህ ጋር አንድ ላሳያችሁ የምፈልገው ነገር አለ እዚህ ጋር ያው እንትን ይሰጣል ኦሪንቴሽን ነገር እየሰጠ ነው እዚህ ጋር ማሳያችሁ የምፈልገው ነገር ምንድነው ቲም ማኔጅመንት ውስጥ ገብተን ተጫዋቾችን እስቲ እንያቸው ይሄው እዚህ ጋር እንደምታዩቸው 57 ነው ስኪሉ 63 አለ እዚህ ጋር 63 አለ እዚህ ጋር እንደምታዩ 82 በጣም ከፍተኛው እዚህ ጋር እንግዲህ የበርናንዶ ሲልቫ 82 ነውና እነዚህን እንዴት 100 የሞሉ ተጫዋቾችን ማግኘት እንደምትችሉ ክፍል 2 እሰራላችኋል 100 ሁሉም ይሄን ነካስ ታረጉት ኢምፕሩቭመንት የማያስፈልገው ኢምፕሩቭ ለማድረግ ስትሞክሩም ይሄ ኢምፕሩቭ አይሆንም 100 ሞልቷል ይላችኋልና 100 ሁሉንም 100 የሆኑ በጣም ቤስት ወርልድ ክላስ የሆኑ ምርጥ 11 ታዋቂዎችን ማለት ነው እነሱን እንዴት ማግኘት እንደምትችሉ በቀጣይ ቪዲዮ ላይ ሰራላችኋለሁ በቀጣይ ቪዲዮ እንዲሰራላችሁ ከፈለጋችሁም የፓርት 2 ማለት ነው ከስር ገብታችሁ ኮሜንት ላይ ፓርት 2 ብላችሁ ጻፉ የናንተን ብዛታችሁን አይቼ ፓርት 2ን እሰራለሁ ማለት ነው እንግዲህ አፕሊኬሽኑን የምታገኙት የት መሰላችሁ የመጀመሪያ ቻናሌ አለ ብያችኋለሁ ታሪኩ ቲዩብ ማለት ነው የሱ የምጠቀምበት የነበረው የቴሌግራም ቻናል አለ እዛ ላይ ነው የምለቀው የሆቺ ታሪኩ ቲዩብ ማለት ነው ካላገኛችሁ ደግሞ ከላይ ሰርች ላይ ገብታችሁ ታሪኩ ቲዩብ ብላችሁ ሰርች ታረጋላችሁ የፊት ለፊት የሚመጣው ይሄ የኔ ነው እዚህ ላይ ለቃችኋለሁ ሁሉንም አፕሊኬሽኖች ሁለቱንም ማለት ነው ዛ አርካይቨር የሚባለው ከፈለጋችሁት ግን ይሄው እዚህ ጋር አለ መጀመሪያም ጭኛለሁ ገብታችሁ ዳውንሎድ ማድረግ ትችላላችሁ እዛው ላይ ነካ አርጋችሁ ዳውንሎድ አድርጎ ከጨረሰ በኋላ ኢንስቶል ማድረግ ትችላላችሁ እዚህ ላይ ነው ማስቀምጠው ማለት ነው ለዛሬ ነበርኝ ትምህርትን ይመስላል ከወደዳችሁት ላይክ አድርጉ ሐሳብ አስተያየት ካላችሁ ኮሜንት መስጠት ይቻላል ያው ፓርት 2 እሰራለሁ ብያለሁ እንዲሰራላችሁ ከፈለጋችሁ ከስር ኮሜንት ላይ ፓርት 2 ብላችሁ ጻፉ ባይ ባይ